እስቲ አንተ ማን ነህ እንትና አፈ ጉባኤ ጋር ደውል እሺ ቶሎ በል ፓርላማ ገብተናል በለው ጀበና ቡና ልጠጣ ሄዶ ነው አፈ ጉባኤ ጠቅላይ ሚኒስትሩ እንዳሉ ቡና ተውና ፓርላማ ግቡ ስብሰባ ቡና ተውና ፓርላማ ግቡ ስብሰባ አይሰማ ምንድን ነው ፓርላማ ግቡ እያሉ ነው ተጀምሯል ስብሰባው አልወጣም ቆያለሁ እየጀበንኩ ነው ማለት እየጀበንኩ ነው እሺ መጣሁ ወይ በኋላ በሚቀጥለው መደበኛ ጉባኤ የለም እስከዛ በቃ በዛኛው መጣለሁ እሺ ሌላ ሰው አሁን ወክሉ ሱፍ አለው ሸምሴ ጋር ሱፍ አለው ኪራይ ውሰድ መኪና ቤት መድብለት ይውጣ ዛሬ ሆያ ሆዬ በጉራጉኛ አቡ አቡየ ቅረረምባ ሰስረምባ ካኪሱሪ ትኸራ ትኩስ እንጀራ ትበራ አቡ አቡ ርስማኖ ቸነሚያማኖ ቱዛምባ ኸሪ ጥጃዝቧን ኸሪ አቡ ያንስታይን ሲግመን ፍሮይድ ሳጀ ሰማና እዛማል ፈሪድ ጥሞ ጥሞን ባንታዥ ድሬደ ታሆ ዛቡየ ፋሸ ኳሚማኒ ራስታፋራይ የጆኒ ራጋ ዘኳቢ የማኒ አቡ አቡ ቀናኖ የቴ ዘማኖ የዘማ ሞጃት በነም ያማኖ አቡ አቡ የህ ቅረርን ባህ ዛሬ አንድ አሜሪካዊ አንትሮፖሎጂስት እናስተዋውቃቸዋለን በኢትዮጵያ ውስጥ ባሉ diversified የተለያዩ ቋንቋና ባህሎች ላይ ጥናት ያደርጋል ዛሬ እሱን ጋብዛችሁ Hello my name is John Edwards and I've been searching here in the Department of Anthropology and I found too many languages they are all beautiful and I want to say something but I got special language and it's made of D you know what I mean 80% is made of D and 20% as an ingredient there is some cha in it I do remember a music about it I'm going to invite you to music ወልጋዳ ነብለዲ አጨቶ ድንባልዲ አጨደም ወለዲ ነሻንቶንም ለዲ አደዲ ነብለዳና በልባዶ ወደዲ ነብለዳና በልባዶ ድጋልዶ ነብለዲ አጨቶ ድንዳልዲ አጨውዳና ብላጦ ጫቶን ለለዲ ለዲ ነብለዳና በልባዶ ወደዲ የምዕራብ አፍሪካ ንግስትና ፈርጥ አገር ማሊ በግራና በቀኝ የፖለቲካ አብዮት የናጣት ህዝቦቿን መከራና ችግር ሲገርፋቸው የመልካም አስተዳደር እጦት ሲያንገላታቸው ኖሮ ዛሬ አንድ አንበሳ ልጃቸው ከመድረክ ሆኖ አፈረጠው ግፍ በደልና ሰቆቃ ያሰቃየው አንበሳ ልጃቸው እንዲህ እያለ ማውጣት ጀመረ ለትግሉ መነሻ ዱበሬ ናኘረ ወጄ ለያየ ሁሙሙ ዲሙረ ታጀራ ማጀ ሁሙሙ ላወደ ያረብ የማሊ ሁሙሙ ላሞረ ታጃ ሰሊፍ ጋ ይሙራ ሁሙሙ ላላ ዩምሪኛ ነው ወለ እጅራ ወጀረ ሁሙሙ ዳሞረ ናጀረ የ ዱምኛ ና ገረ ይሞል ያ ሁሙሙ ማሜ ምንድን ነው መሐንዲስ ነው ወይ ሴልስማን ነው ወይ የቋንቋ ሰው ነው ወይ ጉራጌ ነው ወይ ስልጢ ነው ወይ ኦሮሞ ነው ወይ ትግራዋይ ነው ወይ ያላችሁ እንደሆነ እና ማሜ ሁሉንም ነዋ እና ምንድን ነው ያላችሁ እንደሆነ ግማሾቻችሁ ወደ ቲክታክ ዞራችሁ ግማሾቻችሁ ዩቲዩብ ላይ ፎሎወር ማድረግ ጀመረ ማሜ ሲጀምር ምን ነበረው አንድ የገማ ካሜራ ያለው ኤርገነው ስልክ ይዞ ሲያበቃ ሁለትና ሶስት ሪከርድ ነበር ያበላሽ ስለከነ ቢን ታቋ አይደለም ጓደች አዎ አንድ ፎሎወር ሲል 100 ሲል ደሞ አረበኛውን ሲለቅ ምን ሲል እና የደረሳላችሁ እንደሆነ እና 20 ሺህ ፎሎወር እና እንደ ደሞ 170 ሺህ ቪው እና ይሄ በማን ይመጣላችሁ እንደሆነ እና በእኛ ማን ነው በእናንተ ቢን ታቋ አይደለም ጓደች አዎ ብንላቸው ኮኮ ቲክታክ ለምደውኮ ሰብስክራይብ እና ወደ ዩቲዩብ እንዴት እንገልብጣቸውኮ ብንላቸው እንበያልኮ